እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ዝምታ ያሸልማል ጨዋታ። የዛሬዎቹ ተሳታፊዎች የናንተው የኢቢኤስ ሆስቶች ናቸው። መስቀልን ሞቅ ደመቅ ሊያደርጉት በዝምታ ያሸልማል መጥተዋል። ዮናስ ከበደ፣ አብርሃም ክብረአብ፣ እጸገነት ይልማ፣ መቅደስ ደበሳይ፣ ሉላ ገዙ፣ አዲሷ የኢቢኤስ ሆስት ጥበብ ሰለሞን። ስድስቱ ተወዳጅ ሆስቶች እንደ አንድ ቡድን ብዙ ሺዎችን ለማሸነፍ ይጫወታሉ። ተጫዋቾች ካርዶች ይመርጣሉ። ከሚመርጡት ውስጥ የአጽም ምልክቱ የደረሰው ያልተለመደ ቅጣትን ያስተናግዳል። ቅጣቱን ተቋቁሞ ካሸነፈ ወይም ካለፈ ቡድኑ ዳጎስ ያለ ገንዘብ ያሸንፋል። ግን ካላሸነፈ ወይም የቡድኑ አባላት ከበጠበጡ ያላግባብ ድምፅ ካሰሙ ጨዋታው ዝምታ ያሸልማል ይባላል። በመጀመሪያው ዙር ሶስት ቅጣቶችን የምታስተናግዱበት 3,000 ብር የሚያሸልም ጨዋታ ነው። የምትሸለሙም ይህን ህግ የምታከብሩ ብቻ ከሆነ ነው። ዝም ማለት ብቻ። ጀምሩ። መለኪያ፣ የመጀመሪያውን ዙር ሜትሩ ይሳብና ወደ ጣቷ ይለቁታል። ሉላ ምንም የተሰማት አትመስልም፣ ዝም ብላለች። አባላቱ ታዲያ ለምን አጨበጨቡ? ባያጨበጭቡ ይሻል ነበር። የተሰጣችሁ ሜትሯን ሳብ አርጎ መልቀቅ። ቅጣቱን በአግባቡ ብትወጡትም ጭብጫቦ ምን ያስፈልጋል? ጨዋታው ዝምታ ያሸልማል ነው። የጭብጫባ ድምፅ በማሰማታችሁ ምክንያት ብቻ የዚህ ቅጣት ሽልማት አላገኛችሁ። አሁን ቀጣይ ምን ማድረግ እንዳለባችሁ ታውቃላችሁ። ዝም በሉ፣ ቀጥሉ። የባልትና ውጤት መቅደስ ደርሷታል። ይህ ቅጣት የአሳሶስ፣ የሶይሶስ፣ ዳጣ፣ ቆምጣጤና እንቁላል ተቀላቅሎ መጠጣት ነው። መቅደስ የከበዳት ይመስላል። ፊቷ ያስታውቃል። አባላቱ ተበታተኑ። እንደተባለውና እንደታዘዘው በአግባቡ አልተወጡም ነበር፣ ግን ሉላ እኔ ጠጣታለሁ ብላ አትርፋቸዋለች።
በጣም ነው ያጋነናችሁት። ወጣችሁ ተመለሳችሁ። ግን የመጀመሪያው ቁጣት ብር ስላልተሸለምን በዚህኛው እንኳን መካስ መቻል አለብን በሚል ድፍረት በሉላ ገዙ ምክንያት ይህን ቁጣት 3000 ብር አግኝታቸዋል። የመጀመሪያውን 3000 ብር አግኝተዋል። አሁንም በዚህ ዙር 3000 ብር የሚያሸልም አንድ ቁጣት አላችሁ። 3000 ብሩ እንዲደመርላችሁ ምን ማድረግ እንዳለባችሁ ታውቃላችሁ። ጀምሩ። ቦይ ሞላም ተቀጨዋ ድጋሚ ሉላናት ሁላ ሁፕ ይሏታል። በውጪው ብዙ ጊዜ ሰርከስ ላይ እናየዋለን። ወገባው ላይ አድርጋ ለደቂቃ በማዞር በመታደርገው ውጣውረድ ውስጥ አባላቱ ዝም ማለት አለባቸው። ሁላ ሁፕ ለወገብ ለስፖርትም ለዳንስም ጤናማ የሆነ ኤክሰርሳይዝ። ሉላ መሃል ሆና በተደጋጋሚ ያን ስትሞክር እየወደቀባት ነበር። ላለመሳቅ በጣም እየታገላችሁ ነበር። ቢሆንም ዝምታውን አክብራችኋል። በዚህም ምክንያት 3000 ብር አስጨምራችኋል። የሶስተኛው ዙር ጨዋታ ለሉላ ከባድ አይመስልም። የምትችለውን አድርጋለች። ስለዚህ ሉላ ለቡድኗ 3000 ብር አስጨምራ 6000 ላይ ደርሰዋል። ወደ ሁለተኛው ዙር ተሸጋግረናል። ሁለተኛው ዙር ሁለት ቁጣቶችን ታስተናግዳላችሁ። የብሩ መጠን 6000 ብር ነው። 6000 ብር ወደ እናንተ ኪስ እንዲገባ ምን ማድረግ እንዳለባችሁ ታውቃላችሁ። ዝም ማለት ብቻ። እናንተ በየቤታችሁ ያላችሁ በሙሉ እነዚህ ቁጣቶች ቤት ውስጥ ሚከሩ አይደሉ። ቀጥሉ። ለውበት የቀጣት እርድና እንቁላል እንዲሁም የመሳሰሉት ተጨምረው ተቀላቅለው ፊትን መለቅለቅ ነው።
6000 ብር የሚያስገኘውን የሁለተኛውን ዙር የመጀመሪያ ጨዋታ መቅደስ በግልና በደቦ ሆነው የተቀላቀለውን ቢለቀልቋትም በዝምታ ተወጥተውታል። አይ ፊት ለደፉት ነው የሚባለው። በሁለተኛው ዙር አንደኛው ቁጣት ባለ 6000 ብር ቁጣት መቅደስ በሚገርም ሁኔታ በብቃት ተወጥቷልች። የዚህ ጨዋታ ዋናው ህግ ሁለት ህጎችን ማክበር ነው። ዝም ማለት ቁጣቱን በአግባቡ ማወጣት። እነዚህ ሁለቱ ክራይቴሪያዎች ሲሟሉ ነው ምንሸልመው። ያም ስለተሟላ ነው ካላችሁ ላይ 6000 ብር የሚጨመረው። 6000 ብር አሸንፋችሁ 6000 ብር አገኝተው አጠቃላይ 12000 ብር ላይ ደርሰዋል። ሁለተኛ ዙር ላይ ነው ያለነው። የ6000 ብር ቁጣት አለ። ምን ማድረግ እንዳለባችሁ ታውቃላችሁ። እናንተም በየቤታችሁ ያላችሁ በሙሉ እነዚህ ቁጣቶች ቤት ውስጥ የሚሞከሩ አይደሉም። ቀጥሉ። መኮርኮር ቅጣቱ ለአብርሃም ደርሷል። ከላይ ቲሸርቱን ብቻ ያወልቅና በላባም በጅም ይኮረኩሩታል። ለመሳቅም ለማሳቅም ፈልጓል። በሁለተኛው ዙር 6000 ብር የሚያሸልመው ቁጣት ደርሳችሁ በጭብጫቡ ምክንያት 6000 ብር ማስጨመር የምትችሉበትን እድል ዮናስ አስበልቷቸዋል። ዮናስ ምንም እንኳ ኩርኩሙ ቢገባው ዝም እንዲል በህብረት ስትቆጡት ስለነበረ በመህረት 6000 ብር አግኝታቸዋል። በሁለተኛው ዙር ሁለተኛ ጨዋታ አብርሃም ዝምታውን አስመስክሯል። አባላቱም ዝም ማለታቸው የረዳው ይመስላል። ያው አንዳንድ አስቸጋሪ ባይጠፋም ስለዚህ 6000 አስጨምሯል። በአጠቃላይ የቡድኑ አባላት 18000 ብር ላይ ደርሰዋል። ሶስተኛው ዙር ሁለት ቁጣቶችን ታስተናግዳላችሁ። ሁለቱም ቁጣቶች 8000 ብር ያዘሉ ናቸው። ያን ያህል ብር ወደ ኪሳችሁ እንዲገባ ምን ማድረግ እንዳለባችሁ ታውቃላችሁ። ዝም ማለት ብቻ። እናንተም በየቤታችሁ ያላችሁ በሙሉ እነዚህ ቁጣቶች ቤት ውስጥ የሚሞከሩ አይደሉም። ዝግጁ? ሬት ለመኔ ቁጣቱ ለሁሉም ደርሷል ከዮናስ በቀር። የዮናስ እድል ደግሞ ለብቻው ነው። እስካሁን አልደረሰውም ይሄ ቁጣት። ሬት ተበጥብጦ ሎሚ ተጨምቆበት በጡጦ ተደርጎ ተፈጭቶ ድብና አድርገው መጠጣት አለባቸው። እውነት
ስም የሬት ያለ አረ የጠበብ ፊት የመቅደስ የጸጊ የመጠጣት ፍላጎት ማጣት አይሬት ለምኔ በጻነታችሁ ስትመገቡበት የነበረው ተቀይሮ በሬት ማለት ነው። ጡጦን ያዛርጋችሁ መጥጥ ጭልጥ ማረግ ነበር። እኔ የገረመኝ የእናንተ ብርታት የእናንተ ትጋት አይደል? ይቅርታ አርጉልኝ፣ ዮናስ እንደገና መኮርኮም አለበት። ግን ያው የፍቅር ኩርኩም ነው የሚያስፈልገው። የፍቅር ወይም ተውት። እነሱ ታግለው በጠጡት አንተ ምን ቤት ነህ ዮናስ? ማበረታታት ስትችል፣ ቆፍጠን ብለህ ዝም ማለት ስትችል፣ እነሱ ቅጣቱን በአግባቡ ተውልህ አርፈህ ለምን ሳክ? በዚህ ስህተት ምክንያት ብቻ 8000 ብር ማግኘት የምችሉበትን እድል አስመልጧቸዋል። ግን ዝም እንዲል በጣም ስለታገላችሁ አሁንም ቢሆን የጨዋታውን ህግ ስላልዘነጋችሁ ከማስጠንቀቂያ ጋር ከሌላ ኩርኩም ተርፈህ ማለት ነው ዮናስ፣ ካላችሁ ኪስ ላይ 8000 ብር ተጨምሯል። ሁሉም አባላት በአግባቡ ሳይጮሁ ስለተወጡት 8000 ጨምረው በአጠቃላይ 26000 ብር ላይ ደርሰዋል። ሶስተኛው ዙር ሁለተኛው ቅጣት እንደቀጠለ ይገኛል። እናንተም ዝም ማለታችሁ መቀጠል አለባችሁ። ብሩ ከፍ ባለ ቁጥር የበለጠ ያበሳጭ ነው የሚሄደው ጨዋታው። ምን ማድረግ እንዳለባችሁ ታውቃላችሁ? ዝም ማለት ብቻ። እናንተም በየቤታችሁ ያላችሁ በሙሉ እነዚህ ቅጣቶች ቤት ውስጥ የሚሞከሩ አይደሉም። ቀጥሉ። መሳቅ ክልክል ነው። ተቀጭዋ ሉላ በጣም ቅጣቱ ከደረሳቸው ሰዎች ቅድሚያውን ወስዳለች። ለምን እኔ ይመስላል? አሁን ደግሞ ሁሉም አባላት ፊት የሚያስቅ ዳንስ መደነስ አለባት። ቢሆንም አባላቱ መሳቅ አይፈቀድለት። መሳቅ ክልክል ነው፣ ድምጽ ማውጣት ክልክል ነው ማለት ነው።
የዝምታ ያሸልማል አንዱ ቅጣት ማለት ነው። ቅጣቱን በደንብ ተውጥታችኋል። ተሰልፋችኋል። ሳቃችሁን አፍናችኋል። የተወረገረገችውም ሳቋ ሊያመልጣት ነበር። ግን ዋናው ዝምታ መከበሩ ነውና ዝምታ አክብራችኋል። ቅጣቱንም ተውጥታችኋል። በዚህ ምክንያት ባላችሁ ብር 8000 ተደምሮላችኋል። በሶስተኛው ዙር ሁለተኛ ጨዋታ ሉላ ዝም ብላ ጨፍራ እነሱንም ማስደነሳለች። አባላቱ ምንም ሳይናገሩ ዝም በማለታቸው 8000 ብር አስጨምረው በአጠቃላይ 34000 ብር ላይ ደርሰዋል። የመጨረሻው ዙር ላይ ደርሰናል። የመጨረሻው ዙር አንድ ቅጣት 13000 ብር ያስገኛል። እናንተም በቤታችሁ ያላችሁ በሙሉ እነዚህ ቅጣቶች የሚሞከሩ አይደሉም። አሁንም መልካም በዓል ጀምሩ። እንዘጭ ጥበብ የመጀመሪያ ቅጣት ደርሷታል። ቅጣቱ በሳሙና በራስ ፍራሽ ላይ መጨፈር ነው። ምን ይፈጠር ይሆን? ጥበብ ቅጣቱን በአግባቡ ተወጥተዋለች። ግን ከጨረሰች በኋላ አዳልጧት ነው። ጠረጴዛውን ዘለለችበት እኮ መሬቱን ፈርታ በንብርክክ የሄደችውስ ነገር። ግን አባላቱ ዝምታቸውን በመቆጣጠራቸው የዚህን ዙር 13000 ብር አግኝተው በአጠቃላይ 47000 ብር አሸነፈው። የዛሬውን ዝምታ ያሸልማል አጠናቀዋል። መልካም የመስቀል በዓል።